መቤታችን ቅድስት ድንግል ማርያም የፍቅሯን ምልክት ነጭ ጣንና የሚያብራንቁ ሰጣቸዋለች። አባታችንም እነዚህን ስጦታዎች የምትሰጪኝ ምን ባደርግ ነው ብለው በጠየቋት ጊዜ ጣኑ የሙዝ ክነት፣ እንቁ የንጽህና፣ የድንግልና፣ የቅድስና ናቸው በማለት ተርጉማ ነግራቸዋለች። ገዳም ገብተው ማደሪያ መጠለያ ሳይሉ ጫካ ለጫካ ፍርክታ ለፍርክታ ካናብርት ካናብስት ከዝሆን ጋር አብረው በአንድነት ይኖሩ ነበር። ሌሎቹ አራዊቶች ሲያዩዋቸው እናቱን እንዳየንቦሳ በደስታ ይፈነጩ ነበር። የጻድቅ አባት ካንዱ ገዳም ወደ አንዱ ገዳም በሚዘዋወሩበት ጊዜ እሳቸው በአንድ አንበሳ ተቀምጠው መጽሐፍቶቻቸውን በሌላ አንበሳ ላይ ጭነው እንደሆነ በገድላቸው ላይ ተጻፈው ታሪካቸው ያስረዳል። እኚህ ጻድቅ አባ ሳሙኤል ዘዋልድባ ናቸው። ጻድቁ አባታችን በደብረ በንኩል ገዳም ሌት ተቀን በጾምና በጸሎት አምላካቸውን እየለመኑ አባታቸውን አቡነ መድኃኔነ እግዚእ እየረዱ ከቤተ ክርስቲያን አገልግሎት ሳይለዩ ብዙ ገድልና ትሩፋት ፈጽመዋል። አንድ ቀን አቡነ መድኃኔ እግዚእ ማህበሩን ሰብስበው ጉባኤ ሰርተው በሚያስተምሯቸው ጊዜ የመንፈስ ቅዱስ ልጆቻቸው የወደፊት ሁኔታ ተገልጾላቸው ከእናንተ ከልጆቼ መካከል ከሱ በፊትም ከርሱ በኋላም እንደርሱ ያለ የመንፈስ ቅዱስ ማደሪያ አይገኝም አሏቸው። ደቀ መዛሙርቱም ማን ነው ብለው ቢጠይቁ ሳሙኤል ነው አሉ። ሳሙኤል የሚባሉ ብዙ አሉና የትኛው ሳሙኤል ነው ቢሏቸው በአክሱም የተወለደው ልጄ ሳሙኤል ነው ሲሉ ነገሯቸው። ጻድቁ አባታችን አባ ሳሙኤል የዋልድባን ምድር አስባርከዋታል። እሳቸው ወደዚህ ቦታ ከመምጣታቸው በፊት በቦታው የውሃና የቋርፍ ችግር እንደነበረ ታሪክ ያስረዳል። ጻድቁ አባታችን ቦታውን ካስባረኩት በኋላ ግን ወንዞቹና ምንጮቹ በበጋና በክረምት የማያቋርጡ ሆነዋል። ዋልድባ ገዳም ዙሪያው በአራት ወንዞች የተከበበ ነው። ከአራቱ ወንዞች መካከል አንዱ ይህ ወንዝ እንስያን ይባላል። ወንዙ ዛሬ እንዲህ ሲያዩት እንኳንስ ተራራውን ይቅርና በቅጡ መንቀሳቀስ የሚችልም አይመስልም። ወንዙ ገባርነቱ ለተከዜ ነው። ይህ ወንዝ ከዓመት እስከ ዓመት ሳይቋረጥ የሚፈስ ሲሆን ከሰኔ በኋላ እዚህ ቦታ የደረሰ ሰው የውሃውን ሙላት እምን ድረስ እንደሆነ ያውቋል። ይህ ስፍራ ለገዳማውያኑና ለባላገሩ የተራበው የሚቆርስበት፣ የታመመው የሚያገግምበት፣ የደከመው የሚቆይበት ታላቅ ስፍራ ነው። ዛሬ ግን በዚህ ገዳም ከፍተኛ አደጋ ተጋርጧል። በዚህ ስፍራ ላይ በርካታ የመነኮሳት ቤቶች የነበሩ ሲሆን ዛሬ ይህ ታላቅ ስፍራ በጎርፍ አደጋ ምክንያት ታሪክ ሆኗል። ሰኔ ሲመጣ የጎበዝ ገበሬ ማሳ በድካሙና በዝናቡ መጠን የገበሬው ጎተራ በእህል ሲሞላ የገበሬው ታላቅ ደስታ ሲሆን፣ ለዚህ ገዳም ግን ከሰኔ ጀምሮ ባሉት ሁለት ተከታታይ ወራቶች ከፍተኛ ስጋት ውስጥ ይከታቸዋል። ስጋታቸውም በየዓመቱ በዚህ ገዳም ላይ በሚደርሰው የጎርፍ አደጋ ቤቶቹን እየጠራረገ ወደ ገደልነት ስለሚቀየራቸው ነው። ይህ የሊቀ አበው ቤት ይባላል። በቀጣዩ የክረምት ወራት ተወሳጁ እኔ ይሆንን በሚል ስጋት ውስጥ እያለ ነገር ግን እነዚህን በስጋት የተጎዱ አባቶችን በውስጡ አድርጎ የሚያስታምሙትን፣ ውሃ የሚያቀርቡትን፣ መቅኗቸውን በአግባቡ እንዲመገቡና ሌሎች አገልግሎቶች እንዲያገኙ ግልጋሎት እየሰጠ የሚገኘው ይህ ቤት የደረሱልኝ ጥሪውን ያስተላልፋል። በዚህ ገዳም ላይ እየደረሰ ያለው ችግር ከገዳማውያኑ አቅም በላይ በመሆኑ ሁሉም የድርሻውን እንዲወጣ ይጠበቃል። ገዳሙ ይህንን ችግር በዘላቂነት ለመፍታት 230 ሜትር ስፋትና 18 ሜትር ቁመት ያለው በጋቢዮን ሽቦ በማስገንባት ዘላቂ መፍትሄ ካልተበጀለት ነገ ሙሉ በሙሉ ወደ ገደልነት ሊቀየር ስለሚችል የገዳሙን ሕልውና ከመንካቱ በፊት የሁሉንም ርብርብ አስፈልጓል። በመጨረሻም ይህ ንግድ ከግብ ለማድረስ ከ1 ሚሊዮን ብር በላይ የሚያስፈልግ ሲሆን ይህን ንግድ ከግብ እንዲደርስ ገዳማውያኑ ለምዕመኑ መልእክታቸውን አስተላልፈዋል። ህልውናውን እንድንታደገው ነው እገዛ የሚያስፈልገው። ከዓለም ርቆ የሚኖር ሰው ብቻ ነው በዚህ ቦታ የሚገኘው፣ ሌላ ነገር የለም እና በዛው በከተማው ያላችሁ፣ በዓለም ያላችሁ ሰዎች፣ በጎ ፈቃድ ያላችሁ ሁሉ ይህም ቦታ ልትታደጉት ልታግዙት ይገባል። ቦታው እንዳይጠፋ ቦታው ቢቆይ ነው በዚህ ቦታ መናን ያንችለው ለሀገር ለወገን የለው እንዴት ነው የሚኖረው እና ይህ ቦታ የአበው ቦታ የመነኮሳት ቦታ ገዳምነቱ እንዲቀጥል ከተፈለገ ቦታውን እንዲሁ እየተከላከሉ ጠይቀው፣ ገዳሙ የሚጠይቀው ማህበረ መነኮሳቱ የሚጠይቁት ይህንን ነው። በቃ ሌላ ከዓለም ምንም የሚፈልጉት ነገር የለም። ገንዘብ አይፈልጉም። ሁሉን ነገር ትተው የመጡ ሰዎች ናቸው በዚህ ቦታ የሚኖሩት። እገዛ ግን ያስፈልጋል። ነገሮቹ የሚገኙት በዓለም ስለሆኑ የጉልበት ሰራተኛው ይሄ ጋቢውን ብረቱ ራሱ ተገዝቶ ነው የሚመጣው። ይሄን ሁላ እንዲህ አይነቱ እገዛ ከተደረገ ቦታውን ማዳን መከላከል ይቻላል። እስካሁን ድረስ ያው ሱባኤ በመሆኑ ከቦታው ያልተገኘንበት ምክንያት ከዚህ አሁንን እያለቀስን ከርመን
አሁን ግን መተን ብናየው በሙሉ ተስፋ ቆርጠናል። ነገር ግን ምእመናን ልጆቻችን ካሉ ጥሪካ ተስፋ አንቆርጥም በማለት አሁን ወደ እናንተ ምእመና ሳይሆን ምናሳስባችሁኛ ቦታ ተባቂዎች ነን። ምንም ሌላ ከቦታው ላይ ይሄ ነው ብለን ምን ዘረጋውቻችን የለም። ስለዚህ የአባቶቻችሁ ቅርስ እንዳይጠፋ ሁላችሁ ምእመናን፣ ሁላችሁ በውጭም በውስጥም ያላችሁ ምእመናን ይህን ቅዱስ ቦታ ይህን ታላቅ ቦታ እንድትረዱን አደራ እንላችኋለን። እኛም በዚሁ አባቶቻችን ባስረከቡን መሰረት በጸሎት አንረሳችሁም። እናንተም ባላችሁ አቅም ሁሉ እንድትረዱን እናሳስባለን። ይኸው የምታዩት የቤት ሊተርፍ የቻለ በስልኩ ነው፣ በሽቦው ነው። አሁንም እንፈልገው ከእናንተ ሽቦና የድንጋይ መስበሪያውን ነው። ሌላውን ያው ከባለሙያ ጋር እየተነጋገር የጉልበቱን የምኑን ያው እኛ ደግሞ ባላቅማችን ጉልበታችን እንረዳለን። ሌላው ግን ወጭ ከእናንተ የሚሸፈን አደራ እንላለን። አሁን